ጤና ይስጥልኝ አዲስ አበባ ተከታታዮች፣ እንዴት ሰነበታችሁ? እንዴት ከረማችሁ? በያላችሁበት ሰላማችሁ ጤናችሁ ይብዛ ያልኩኝ። ሁለት ሰበር መረጃዎች አሉን። ያው ጦርነቱን አስመልክቶ በትግራይ እየተደረገ ያለው ጦርነት እንግዲህ ወደ ማብቂያው የደረሰ ይመስላል። የተለያዩ አዲስ አበባ ተከታታዮች አላለቀም ወይ ጦርነቱ ይያሉ የሚጠይቁ አለ። እሱን አስመልክቶ እንግዲህ አሁን ያገኘነው መረጃ ውቅሮ ከተማን መከላከያችን ከብዙ ትግል በኋላ እንደተቆጣጠራት ሰምተናል። ከመቀሌ 47 ኪሎ ሜትር ርቀት ላይ የምትገኘው ውቅሮ ሙሉ በሙሉ ተይዛለች። ውቅሮ በጣም ስትራቴጂክ የሆነች ከተማ ናት፣ በተለይ መቀሌን ለመያዝ። ስለዚህ ከመቀሌ 47 ኪሎ ሜትር ርቀት ላይ ነው የምትገኘው፣ ከአዲስ አበባ ደብረ ዘይት በሉት። ስለዚህ አንድ ቀን በላይ የሚፈጅ አይመስልም። እንግዲህ ባለው ሁኔታ ከሄደ መከላከያችን ውቅሮን ተቆጣጥሯል ማለት ነው። ይህ በእንዲህ እንዳለ እንግዲህ ዛሬ መንግስት ለመጨረሻ ጊዜ የህወሓት መሪዎችን እጅ እንዲሰጡ ጠቅላይ ሚኒስትሩ አሳውቀው ነበረ። ምንድን ነው ያሉት እሳቸው? በህወሓት ቡድን ላይ የሚወሰደው ህግ የማስከበር ዘመቻ ወደ መጨረሻው ደረጃ ስንገባ የዚህ ቡድን አመራሮች እንደ ማይካድራ ባሉ ስፍራዎች ኃይሎቻቸውና ታማኞቻቸው የፈጸሟቸውን አሰቃቂ ድርጊቶች በኢትዮጵያም ይሁን በዓለም አቀፍ ህግ የሚያስጠይቁ ከባድ ወንጀሎች መሆናቸውን ለማስታወስ እንወዳለን። አሁንም የእስር ማዘዣ የወጣባቸው የህወሓት አመራሮች በሰላማዊ መንገድ እጃቸውን እንዲሰጡና ተጨማሪ ግፍ ከመፈጸም እንዲቆጠቡ ጥሪ እናቀርባለን። የመጨረሻዎቹን እንጥፍጣፊ እድሎች መጠቀም እጅግ ከከፋው ጣፈንታ ያድናቸዋል ይላል። ይህ እንግዲህ ከጠቅላይ ሚኒስትሩ ቢሮ የወጣ መግለጫ ነው። ለዚህ መግለጫ እንግዲህ ዶክተር ደብረጽዮን የመለሱት ነገር በጣም የሚያስቅና የሚገርም ነው። ለማንኛውም እንደዚህ ብለው ፎክረዋል። መብታችን ይከበር ብለን ፍትሃዊ ጥያቄ በማንሳታችን ነው በላያችን ላይ ግፍ እየተፈጸመብን ያለው። ይህንን ግፍ በሀገርና በውጭ ያለውን መላ ህዝባችንን የሚመለከት ቢሆንም በዋነኝነት ግን በውስጥ እየተፋለመ ያለው የትግራይ ህዝብ ዋነኛ ጉዳይ በመሆኑ እየተፋለመው ነው። ጠላቶቻችንን በገቡበት እግር እየተከታተለን እንፈጫቸዋለን። ይህ በሚደርስበት ከባድ ጥቃት እየተበታተነ ያለው ወራሪ ሰራዊት በሁሉም አካባቢ ወደ ውስጥ አስገብተን ደግሞ በአጭር ጊዜ በታትነን እንጠርጋቸዋለን። የትግራይ ክልል ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል። ስለዚህ ዛሬም እንደተለመደው እንግዲህ እንፈጫቸዋለን፣ እንጨርሳቸዋለን፣ እንማግዳቸዋለን። ሌላም አጠንካራ ቃላት ተጠቅመዋል። የእጅ መስጠቱን ጉዳይ እንግዲህ አሻፍርኝ ብለዋል። ስለዚህ መንግስት ዛሬ ውቅሮን ተቆጣጥሯል። ከውቅሮ ቀጥታ እንግዲህ የ47 ኪሎ ሜትር ርቀት ነው። በአንድ ቀን ከግማሽ ቀን በቀጥታ መንገዱ ከተመቸ እንግዲህ በአንድ ሰዓት ውስጥ የሚደረስበት ነው። ፌዴራሉ መንግስት እንግዲህ ከቀናው ዛሬ ሙሉ በሙሉ መቀሌ ሊገባ ይችላል። ከመቀሌ በኋላ እንግዲህ የሚሆነውን አብረን እናያለን። ለማንኛውም የመጨረሻው ሰዓት እየደረሰ ይመስላል። እንግዲህ ጅም ይሰጡን ከሆነ እንግዲህ ተመልሰን በሁኔታው ዙሪያ መረጃ እናቀብላችኋለን። ከጦርነት መረጃዎች ስንወጣ ዛሬ በጣም አስገራሚ የሆነ መረጃ ከአዲስ አበባ ተሰምቷል። እሱን ነግራችኋለሁ። ዋልድባህ ገዳምን ይመለከታል። እዚህ ምስሉ ላይ የምታዩት ሰውዬ ለአመታት እንግዲህ መኖክሴ በመምሰል እውነተኛ አባቶችን ሲሰልል ሲያሳድንና ሲያስገድል ነው ያለውን ይህን መነኩሴ መጨረሻ ላይ እውነቱን አውጥቶ እንደምታዩት እንግዲህ ከመኑክስና ውጪ ሰላይ እንደሆነ ተደርሶበት እነዚህ በመታያቸው ምስሎች አማካኝነት እዚህ ላይ ደግሞ ኩርምት ብሎ ተቀምጦ ይታያል። በቁጥጥር ስር አውለውታል። እንግዲህ የሰውዬ መኖክሴ በመምሰል ልብስ ለብሶ ለህወሓት ሲሰልል ነበረ ሲል መረጃችን ያመለክታል። እንግዲህ እግዚአብሔርን የማይፈራ እንደዚህ አይነትም ሰው እንዳለ እንድታውቁ ብዬ ነው። ዋልድባን የሚያክል ገዳም ውስጥ በዚህ መልኩ እየተገባ አባቶችን ማሰቃየት ፍጹም
ከክፋቶች ሁሉ ክፋት ነው። ለማንኛውም በመጨረሻው ሰዓት ፈጣሪ ያጋልጦታል። ተጋልጦም ተይዟል። እንግዲህ እየተከታተለን ስለ ሰውየው ሁኔታ እንነግራችኋለን። ለማንኛውም እንደዚህ አይነት ስራ የሚሰሩ በየቦታው ያሉ ሲሆን ያው ቀን በቀን እንግዲህ ፈጣሪ ያጋለጣቸው ይገኛል። ዋልድባ ገዳም እንግዲህ እንደዚህ አይነት ሰዎችን ቀስ በቀስ እየነቀለች ያስወጣች እንደሆነና እንደ ድሮ ገዳምነቷ አባቶች በፍቅር በሰላም የሚኖሩበት ቦታ ይሆነ እንደመጣ የተለያዩ ልጆች እየጻፉ ይገኛሉ። ወደ መጨረሻው መረጃ ስወስዳችሁ በአዲስ አበባ ባለቤት ያልተገኘላቸው ህንጻዎች 100 መድረሳቸው የከተማው አስተዳደር ገለጸ። የአዲስ አበባ ከተማ አስተዳደር በወቅታዊ ሀገራዊ ጉዳይ ላይ ከሁሉም ክፍለ ከተማ ከተውጣጡ የከተማው ወጣቶች ጋር በዛሬው ዕለት ውይይት አካሂዷል። በመድረኩ ላይ የተገኙት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አበበ እንደገለጹት በከተማው የሚገኙ ህንጻዎች ታጥረው የሚገኙ መሬቶችና የቀበሌ ቤቶችን በተመለከተ እየተደረገ ባለው ዳሰሳ እስካሁን 100 ህንጻዎች ባለቤት አልተገኘላቸውም ብለዋል። ከዚህም በተጨማሪ ታጥሮ የተቀመጠ 1000 ሄክታር መሬት በላይ ባለቤት ላይ ይገኝለት ቀርቷል ብለዋል። በህገወጥ መንገድ የተያዙ የቀበሌ ቤቶች ላይም ማጣራት እየተደረገ መሆኑን ምክትል ከንቲባ አዳነች አበበ ተናግረዋል። በውይይቱ ላይ የተሳተፉ የከተማ ወጣቶች በትግራይ ክልል እየተደረገ ያለውን የህግ ማስከበር ዘመቻ እንደሚደግፉና ከመከላከያ ሰራዊት ጎን መሆናቸውን እንደገለጹ ኢቢሲ ዘግቧል ማለት ነው። እንግዲህ የጠፉ ፎቆች ወይ ደግሞ ባለቤት የሌላቸው ፎቆች 100 ደርሰዋል። በጣም የሚገርም ዜና ነው። እንደሚታወቀው ላለፉት 10 15 አመታት ብዙ ጊዜ እነዚህ ፖለቲካ ውስጥ ያሉ ስልጣን ላይ ያሉ ሰዎች እንዳይያዙ የሚሰሩትን ፎቅ ባለቤት አልባ አድርገው ነበር የሚያስተዳድሩት። ያው መንግስት ሲቀየር እንግዲህ እነዚህ ፎቆች የማን እንደሆኑ ለማጣራት በሚሞከርበት ጊዜ የማን እንደሆኑ አልታወቁም። አሁን ወደ 100 ደርሰዋል። ምን ያህል ብዛት እንዳላቸው ማየት ይችላልላችሁ። በቢሊየንስ ብር ነው እንግዲህ ወጪ የተደረገባቸው። ለማንኛውም ወደ ከተማው የመሬትና የቤት ባንክ ገቢ ይደረጋሉ ማለት ነው። ለዛሬ ያዝነላችሁ መረጃዎች እነዚህን ይመስላሉ። እንግዲህ በጦርነቱ አዲስ መረጃዎች ይዘን በኋላ መሸትሸት ሲል እንመለሳለን። አዲስ አውቶች ነን። ሼር ሰብስክራይብ ላይክ አድርጉን። አብራችሁን ስላላችሁና አመሰግናለን። ደግሜ እስከማገኛችሁ ድረስ በሰላም ቆዩኝ። ጤና ይስጥልኝ።